እግዚአብሔር ሆይ፣ እስከ መቼ ትረሳኛለህ? የምትረሳኝ ለዘላለም ነውን? እስከ መቼስ ከኔ ትሰወራለህ? ችግርን ታግሼ የምኖረው እስከ መቼ ነው? ቀንና ሌሊት ልቤ በሐዘን የሚጨነቀው እስከ መቼ ነው? ጠላቶቼስ በእኔ ላይ የሚተብዩት እስከ መቼ ነው? እግዚአብሔር አምላኬ ሆይ፣ ወደ እኔ ተመልከት፣ ጩኸቴንም ስማ፣ ብርታትን ጨምርልኝ፣ ከሞትም አድነኝ። ጠላቶቼ አሸነፍ ነው ብለው እንዲመኩ አታደርግ፣ በእኔም መውደቅ ደስ እንዲላቸው አታደርግ። እኔ በማያቋረጥ ፍቅርህ እተማመናለሁ፣ ስለምታድነኝም እደሰታለሁ። እግዚአብሔር ሆይ ረድተኸኛልና ለአንተ እዘምራለሁ። አሜን።